የተከበራችሁ ክብራን የቻናላችን ቤተሰቦች እስከዛሬ በመነሰራቸው ስራዎች አብራችሁን ስለሆናችሁ ምስጋናችን ይላቀ ነው። ለቻናላችን አዲስ ሆናችሁ ስራችን ከተመቻችሁ ብቻ ሰብስክራይብ በማድረግ የደውል ምልክቷን በመጫን ብትቀላቀሉ ደስተኞች ነን። በስራችን ላይም አስተያየት ካላችሁ በኮሜንት አጋሩን። ስራችንን ከወደዳችሁልን ላይክ በማድረግና ሼር በማድረግ እንድትወጡ አብሮነታችሁን እንድምታሳዩን እርግጠኞች ነን። ለዚህም ምስጋናችን ከልብ ነው። ከመጻሕፍት ዓለም ሸንብሮ ደራሲ ድርቡ አደራ ተራኪዎች አምነን ዮሴፍና ማርያማዊ ተሾመ። እስከ ማክሰኞ ድረስ ቤተኝችን የቆየሁት ያንንም ቀን ቢሆን እረፈድ ካለ በኋላ ነው። ለይስሙላ ያህል መደብሬን የከፈትኩት በሰርኬ ሰርግ ምክንያት ስንምንሸነሽን የሰነበት ነው። እኔ ከገዛ ጎረቤቴ ከማመንዘሬ በተጨማሪ ሌላ አስደንጋጭ ነገርም በመንደራችን ተከስቷል። ሽንብሩ ታማለች። በዛ ሌሊት አሟታል ሲሉኝ ስካር መስሎኝ ፍጹም አላመንኳቸውም ነበር። ዳሩ ግን ከቅዳሜ ሌት ጀምሮ እስካሁን ድረስ ደም እየመታት ነው። የነጩን ጠቦት ህልም ካየች አንስታ የወር እንግዳዋ ሳይመጣ በመቅረቱ ጽንስ እንደቋጠረች እርግጠኞች ነበርን። እኔም ውስጡ መደሰት ያልቀረም። ሆኖም ግን እንደተለመደው አስወረዳት። ለእሑድ አጥቢያ ከበላይነሽ ጋር ነውራችንን ፈጽመን ከተለያየም በኋላ በቅድሚያ የሄድኩት ሽንብሩት ጋር ነበር። ልብሷን አውላልቄ በስርዓት ላስተኛት በማገላብጥበት ጊዜ አልጋችን በደም ተበክሎ አገኘሁት። በወቅቱ የመጠጥ ስሜት ቢኖርብኝም ደንግጬ ነበር። ጨፍቄና ስመኝም አሟታል ያሉኝ ከልባቸው እንደሆነ ተረድቼ ተጸጽቻለሁ። በበነጋው ጠዋት ላይ ውሃ ሙቄ ገላዋን አጥቢያታለሁ። እንኳንስ ተጠናውቷት ይቅርና የወር ትክቷ ሲመጣም ብዙ ደም ስለሚፈሳት ተዳክማብኝ ነበር። ከበላይነሽ ጋር ለፈጸምኩ ሴሰኝነት ከላይ የተላከብኝ ቅጣት መስሎኝ ተሳቅቄያለሁ። ህሊናዬም ሻላ እንደበላው ዕቃ ቀቅኖኛል። የባቲዋ ድንሳይ ወልጄልሃለሁ ብትለኝም ሙሉ ለሙሉ እምነቴን አልጣልኩባትም። ከሽንብሩት ጋር ግን የሞተውን ልጃችንን ምትክ ለማግኘት ሲበዛ ቋምጬ ነበር። ተወላጇ ሴት ከሆነች የድውቲ ወርቅ፣ ወንድ ከሆነ ደግሞ የአውሳ አንበሳ ብዬ ሰይሜ ጨርሼ ነበር። ከተጋባን ጊዜ አንስቶ ትክቷን ከእሷ እኩል ነው የምከታተለው። ከማንም ጋር በደካማነት ልቅለል እንጂ እንደ እሷ የምወዱ የለኝም። ከማኅፀኗ የወጣ ልጅን ደግሞ እንዴት እንደማቅፈው ለግምት አያስቸግርም። አንዳንዴ ነገሮችን በስሜታዊነት ፈጽሜያቸው እገኛለሁ እንጂ ልቤስ ከሽንብሩት ጋር ነው። ክህደት ሁለት አይነት ነው፣ አፋዊና ውስጣዊ። ውስጣዊው የይሁዳ ሲሆን አፋዊ ደግሞ የጴጥሮስ ነው ይለኝ ነበር ደብተር አመርሻ። የኔ ከሃዲነት አፋዊ ነው ባይ ነኝ። መጠጥ ሲያነወልለኝ ሴቶቹ ራሳቸው ወንድነቴን ሲፈታተኑኝ ሁኔታው ሲደብብብኝ ነው የምስተው። የሽንብሩት ውርጃም የኔ እኩይ ምግባር ቅጣት መስሎኝ ህሊናዬም ሐሳቤም መንፈሴም እንደተረባበሻለሁት። ለሽንብሩት ካለኝ ፍቅር የተነሳ ገጠር እንዳለን የመርገም ጨርቋን ይዤ ወንዝ በመውረድ አጠቢላት እንደምመጣ አስታውሳለሁ። በሌሎችም ስፍራዎች ፍቅር ያልቀዘቀዘም። ገላዋን በየሶስት ቀኑ አጥባታለሁ። ሌሎች ስም አይጠሬ ነገሮችንም የምከውንላት እኔው ነበርኩኝ። እዛው እያጠብኳትም በጉምጅታና በስይታ ፈዝዤ የምንወልልበት ጊዜ በርካታ ነው። ቀናተኛ ካደረጉኝ ምክንያቶች አንደኛው ይሄው ከመጠን ያለፈ ቅርርቦሽ እንደሆነ እየገባኝ መጥቷል። ሚስቴ ግማሽ አካሌ ብትሆንም ምን ያህል ወደ እሷ መቅረብና መራቅ እንዳለብኝ በውል አላጤንኩትም ነበር። ከዚህ ሁሉ በላይ ደግሞ ሁለታችንም ብንሆን በስራ በወሲብ በአመጋገብና በመሳሰሉት የዕለት ተዕለት ድርጊቶች ሲበዛ ችኩሌ ስለሆነንና ለገንዘብ አያያዝም ስለማይገድን እስካሁን ድረስ በተሳሳተ መስመር ላይ ነን። ገና ከመጋደማችን ሌላ ነገር ውስጥ እንገባለን። ገና ገንዘብ ከማግኘታችን ለየምናምኑ እናድፋፈዋለን። ማዕድ ስንቀርብም አከታልበን በልተን ብድግ ነው። ስራም ከያዝን የግብር ይውጣ አጣድፈ ነው ቁጭ እንላለን። ይሄ ነገርም
قامت ودامت سرو السدو لمدونو بنال عرب بن قزانا رقا بن النورو بالا سردات منبر وزرو عدانو مهونو ليلو تشوغي شوش بتقام بمجفرو مكنيات اندا سردات بتدقا قامي تناقروال عبا بالا تشوغي مولو لمولو تقبيوالو شو تلا يميلوتن اجيق مالا منبتم بزيا بترارا اندا زيا مجفرو مني بالال بزي لايدكمو كمتطو ببزاتو سدالج متت انكوان سلق الريتي كرنا ليلناو مصابو جنو بزا لايدكمو عرق ايبا متت اطاو وداونو دمن دمتات سيتو جوسيان شوكوا شوكو سمجالو عرق ايبا تتاتن سوغن ما نندون لماوك فلقي بطيقم مرسونا لاغنيوتم ياموني عند اصور دواتال لو ديفيتون دتتنك كما ساووك بستكر منم لما درقال چلم كاونك قدمم ايه تقاق ما سردواتال قن اندرزينو يابسا جنجلم بسلام مولدوان بقو قد ابكيو نبر دارو قن ساي السلق الرج اشالو قلو اسنم ولدت اسكالي الله شودرس عبروات نورم بلو بشوك شوكتا لج افكيسي نقرو يسمو التووسوين تبتين ابابسوتال يفلقون ياهل بنفاقرم فريس كالي اللندرس دستاجن فلسو من دمايوني قوانيال يمتالاو يمسدبو مولا يمتامو لصوابيينو يهم بيهونجن يالا فري اربانة بيسنو بات عمباساب كتكوتر يبسونو ايارك اقبينينا كتن بارو يتفا بيمتا يتلتاري وانين ياتوكرتجن جافكينو ويمنا مناس نكتوات على بلزيا اندنينا بلاينش توسالتو سدر سباچو گفتروات يونال يميلا سابم ترستو بنيال گيزياويو يدو تينوري بزيانت يدمانو كچن قطيم لمقلا قلبي تنباو ياتي سكوين مدبرينا زداد داونا ريديوني لما امتات ودا سرالك اكيوز كيركوين يا سرالك يس اقور ماستاكا كياك اچون بغازم دجالي تدو يققلو ربير سعادة لبساتشو اللبسو ومبرو لاي تقمتو ريدو عدامتالو جيزيو رفد بلوال كفلاتشون بسداتن الميزوات زرق ركنتنا ادفتاينكا كاتشو تافيالوناتشو كفلوا الكولنا سارتوايت شتالج فورو فورو چرتو لاشو اقواقواتو شاينو كجامو كمانجرو بوهاو قودفو دارمانو فرسابيتو لامتو چنقرو قورقورونا اكاكو ليلاون بشتا كاسو ودسو انداي تلالف بيينو ما بتريان قوان سايكر يمكاكلو يلالو لمن اندم يكاكلو لطيقاتشو كلو ገና አረፍ ከማለቴም አንድ ጣን ያሉ ቀይ ሰውዬ ያስራ ለቃ ያ ልጅልም እንዴ እያሉ በመጠየቅ ወደ ኪዮስኳ ዘለቁ ኖር ኖር ፈላስፋው መጣ እንዴ ይሄው ገና ሁን መግባቱ ነው ሲሉ መለሱ ያስራ ለቃ እጃቸውን ወደኔ እየዘረጉ የሰፈራችን ሰርግ ነው እስካሁን ድረስ አለቅ ብሎ ያቆየው ቁጭ በልሱ ጋር አንተ ለመሆኑ እንዴት ጠገብክ አሉ ሰውየው በቀልድ መንፈስ ሁለታችንንም እየጨበጡን ይሄው ሰሞኑን እንመላለሳለሁ የሽማግሌ ጉልበት አያሳዝንም እንዴ ስንት ጊዜ መሰለ መደብርህን የረገጥኩት በላውን ተነሳና ጫማዬን አብጅልኝ ሁለቱም በእግራና ቀኙ ተቀዷል ካሉኝ በኋላ ወደ አስተላለቃ ፊታቸውን አዙረው أنت روغي من الشالحال كمان نانشي بلا سيمين بطلاج ورق حالكو أنت نانيك انجد يودي واغي لنم كسرا لك آغار اسات تقبلو سيگارا لكسو اس كون درسال تقمتو اني چفك عبات يار جون دايمسل سيلو ملسو اسرا لك يلك አሳይታ መቼ ትሄዳለ መቼም አንድ ጊዜ እግረ ዛር አድርጎ ፈጥሮሃል ለመኮንን ሰላምታ እንድታደርስልኝ እፈልጋለሁ ስትሄድ ንገረኝ ነገ ወይም ከነጎዳ ሄዳለሁ ሲሉ ሰውየው መለሱ የትንባውን ጢስ እያትጎለጎሉ ታዲያ ወደ አሳይታ አይደለም
ወደ ባቲ ነው ያየር ለውጥ ያስፈልገኛል ይልቅስ አንተ ልጅ ተነሳና እስቲ ጫማዬን አብጅልኝ አሉኝ ጉደኔ እየተመለከቱ እውነት ቀልዴን አይደለም ፈላስፋው ሙት ትሄድ እንደሆነ ንገረኝ የአስር አለቃ ፊታቸውን ወደ ሰውየው አዙሮ ተናገሩ የጋዝ ምድጃውንም ወደ ብልቤት መጠን ቀነሱት መቼ ይሆን ይሄ ምናምንህን መቀቀል የምትቶ አሉ ፈላስፋው ፊታቸውን በመስታወቱ እየተመለከቱ ይህችን እኮ ትረሳት ይሆናል ያንተ ጉድ አረከኝ አሉና የቀኝ ጆሮአቸውን ጫፍ የብጥቃት ጠባሳ ለአስር አለቃ መላከቷቸውና ፈገግታ ተለዋወጡ ታዲያ ምን ላድርግ አሉ የአስር አለቃ አንተው ሰክረ መተ እንዲቁረጥ እንዲያድርግ እያልክ ራስን ስታዋቃ መቀስ ውስጥ ገብተው ነው የቀነጠስኩልህ 12 ዓመት ሆነው አይደል አቤት ጊዜው እንዴት ይበራል ደም ደግሞ ጉፋያ ነው ለስሙ ባለ አጥንት ነኝ ትላለህ እንጂ አንዱ ደግሞ ራሰ ሞላላ አድርጎ ፈጥሮት ይመጣና ከጎንና ጎን አሳሳኸኝ ብሎ ያማኛል ሌላው ፀጉረ ቁርንድዱ ደግሞ አታሳጥር ይለኛል ራስ ዘናናው ደግሞ አንድ አቃቂር ያወጣል ስንት ስቃይ መሰላችሁ አይ የአስር አለቃ በትዝብት መልክ ወለሉን እየተመለከቱ ራሳቸውን ነቀነቁ ጥፋተኛው እኔ ነኝ የዛኔ እንደ ቆረጥከኝ ባስቀፈድድ ኖሮ ልክ ትገባ ነበር አሉ ሰውየው ድንገት አይናቸውን በምላት ከፍተው ቀኝ እጃቸውንም ወደ ላይ አንስተውታል የአስር አለቃ ሳልነግር ካሉ በኋላ አግዳሚ ወንበር ላይ አረፋሉ የሆነ ነገር ትዝ እንዳላቸውም ለማወቅ አያስቸግርም እኔም እንደ መነሳት አልኩኝና ተመልሼ ተቀመጥኩኝ ሰውየው አጠር ያሉ ሲሆኑ ወፍራምና ቀይ ናቸው ጺማቸው ጭምር ሽበት ወረር አድርጎታል ፊታቸውን ፈንጣጣ ወቅቷቸዋል ጆሮአቸው ትልልቅ ነው ነጣ ያለ ኮፍያ ደፍተው አመድማ ኮት ደርበዋል ሱሪያቸው ሰማያዊ ሆኖ ጫማቸው ጥቁር ነው እንዳሉትም በግራና ቀኙ ተቀዷል በሁለቱ ኪሶቻቸው የባህር ማዶ መጻሕፍትን ይዘዋል አይኖቻቸው ቀያይና የውስጥ ገላን ዘልቀው የሚያዩ ይመስላሉ የተለየ ቀረቤታ ባይኖረንም ዱብቲ ውስጥ ፈላስፋው እየተባሉ እንደሚጠሩ አውቃለሁ ጠጪ ናቸው አሁን ገና ረፋዱ ላይ እንኳን ያረቄ ሽታ እየወነጨፉ ነው ፈላስፋው የሚሏቸውም የጣሊያን የፈረንሳይና የእንግሊዝ አፍ ስለሚያውቁ እንደሆነ ኋላ ላይ ተረድቻለሁ እድሜያቸው በአምሳዎቹ መጀመሪያ ላይ ይገመታል ከአስር አለቃ ጋርም ጨዋታቸውን ቀጥለው ያንን ሰውዬ እኮ የሆነ ቦታ ያየሁት መሰለኝ አሉ እኔም በጥርጣሬ እየተመለከቱ የቱን ሲሉ ጠየቁ የአስር አለቃ አተኩረው እየተመለከቷቸው ባለጋራህና ፈላስፋው እየተቆረጠነጡ ነው የአስር አለቃ ፊት በአንዴ ልውጥ ውጥ አለ እውነትህን ነው ወይስ ትቀልዳለ ሲሉ ነቃ ብሎ ጠየቁ ምንም ቀልድ የለም እሱ ይሁን ሌላ ግልጽ አልሆነልኝም እንጂ እዚሁ ሚል ሌላ አይቼዋለሁ ፈላስፋው በዚህ ነገር አትቀልድ ያንተ ነገር እንደሆነ ምሩም ቀልዱም አይለይ እውነትህን እንደሆነ አስታውቀኝ ሙት እያልኩ ፈላስፋው የአስር አለቃን መዳፍ አጋና መቱት ከዛሬ ነገ እነግርሃለሁ ብዬ መቼም ቂጤ አይቀመጥ እረሳሁት መኖሪያውን እንኳን ጠይቅ ያለው አሁን ግን ሰው ፊት የምንጫወተው ጉዳይ አይደለም ማታ ላይ የምንተዋወቅበት ጋር እንገናኝ ይሁን አሉ የአስር አለቃ ባጭር ቃል ከመጠን በላይ የተረበሹ ይመስላሉ እኔ ግን ስለምን እንደሚያወሩ ፍጹም አልገባኝም በለስ ተሰጠን አንለቀውም አሉ ፈላስፋው ከተቀመጡበት እየተነሱ ህጋዊውን የበቀል ክንድ ብንጠባበቅም አልገኝ ስላለ እኛው መበቀል አለብን ምድሪቱ እንደሆነ ፍርድ አልባ ሆናለች
ነቃ በል እንግዲህ አስራ ለቃ ካሉ በኋላ ወደኔ ተመለከቱና በል ተነስ ጌታዬ ብለውኝ ወደ መደብር የገባን። ሬዲዮን አንጠልጥዬ የሰውየውን ጫማ ለማደስ ቁሳቁሱን አውጣ ጀመር። ሬዲዮኑ በማላቀው ቋንቋ ይቀባጥራል። ሰውየውም ጆሮአቸውን አቁሞ እያዳመጡ በመረዳት አይነት ራሳቸውን ይነቀንቃሉ። የቀኝ ጫማቸውንም እያወለቁ ሰሞኑን ብዙ አመላለስከኝ፣ በደህና ነው በሩ ያልተከፈተው ሲሉ ጠየቁኝ። ተኩረው እየተመለከቱኝ አስተያየታቸው ውስጥ ዘልቆ የሚገባ አይነት ነው። ሰርግ ቢጤ ስለነበረብኝ ነው። ከአስራ አለቃ ጋር ግን ብዙ የሚተዋወቁ መሰለኝ አልኳቸው በጥያቄው ቃና። ከ25 ዓመት በላይ ሲሉ መለሱልኝ፣ ግማሽ ልባቸው ወደ ሬዲዮኑ አዘንብሎ። አስር አለቃ ጥሩ ሰው ነው፣ ግን እልህ አለችበት። ደግሞም ቆንጆ ሴት ካየ አይለቅም፣ ሌላ ሳንካ ግን አታገኝበትም። እኔም በደረቁ እየሳኩኝ ቀልደኛ እንደሆን ያስታውቃሉ፣ እሳቸው ሸምግለዋል፣ ይህን መሰሉ ነገር አይነካካቸውም አልኳቸውና ጫማቸውን ማበጀት ጀመርኩኝ። በጣም ተሳስተዋል አሉኝ። በኪሳቸው የያዙትን የባህር ማዶ መጽሐፍ አውጥተው እያገላበጡ እኛን መሰሎቹን አሮጌዎች መናቅ የለብህም፣ በወሊድና በሌላም የሴቶች ጣጣ ውስጣዊ አካላቸው ስለሚዳከምና ሞራላቸውም ስለሚነካ አሮጋጊቶችን ችላ ሊባሉ ይችላሉ። እንደኔና እንደ አስር አለቃ ያለነው ግን ከላይ ያረጀን እንመስልና ከውስጥ ደግሞ ጥንካሬያችንና ወንድነታችንን ሰውረን አመቺ ጊዜና ሁኔታ ሲያጋጥመን እንጠቀምበታለን። ገባ? የፈላስፋው ንግግር ከማስደነቅም አልፎ አስደነገጠኝ። ነገር የበሉ እንደሆኑ ወዲያውኑ ልየውኝ። ስለሆነም ለውይይቱ ቋምጬ ከእንግዲህ እኮ ጊዜው ለእንደኛ አይነቱ ነው እንጂ ለእናንተማ መተላለፋችሁን በንሳዋ የምትታጠቡበት ወቅት ነው። ከዚህኛው ዓለም ወደ ላይኛው እንደምንሄድና በክርስቶስ ፍርድ ወንበር ፊት እንደምንቀርብ አያውቁም እንዴ? አልኳቸው እንደ ቂጡ ደና። በውስጤ ግን አንተ ከሃዲ ከሶስት ቀናት በፊት ከበላይነሽ ጋር የሠራኸውን ትዘነጓዋለህ እያለ ጽድቁና ኀጢአቱ በሕሊና ውስጥ ይካሰስ ነበር። ሲሉ ሳቁ ሽማግሌው ሌላ ሲጋራ እየለኮሱ በማላውቀው ልሳን የሆነ ነገር ተናገሩ። ሬዲዮኑ አሁን የተናገረው ሰማኸው? ቋንቋውን አታውቀው ይሆናል፣ ስፓኒሽ ነው። በአጭሩ ስተረጉምልህ ዓይን የሚወጋ እንጨት ለዓይን አይታይም ያለ ይመስለኛል። ሽማግሌዎችን መናቅ ምን ያለውን ውርደት እንደሚያስከትል ደህና አድርጎ አስቀምጦታል አሉና አባባላቸውን መቀበሌን ለማወቅ ተኩረው ተመለከቱኝ። ስለ ንስሐና ኃጢአት ደግሞ ካንተ ይበልጥ እኔ ማውቅ ይመስለኛል። በሃያኛው ክፍለ ዘመን ስለዚህ መሰሉ ነገር መጫወት የእረኛ ቃል እንደ መተንፈስ ይቆጠራል። ብዙ ሰዎች እንደዚህ ስላቸው ያበሻ አፈር እንጂ እያሉ ይተቹኛል። አየህ፣ ዘመናችን ብልሽትሽት ብሏል። እንደዚህ አበላሸውም የእኛ የኢትዮጵያን ሕግጋት ጽኑነቱ ይመስለኛል። ሕግ በቅድሚያ የተሰጠው ለአይሁዶች ቢሆንም ሴት ልጅን አይገርዙም። እኛ ግን በራሳችን ትርጓሜ እየሸረከትንና እየተለተልናቸው ነው። እየተራብክና እየተቸገርክ አትስረቅ፣ ሰብአዊ ፍላጎት እያለህና ከገነት ተሰርቀው የወጡ ቆነጃጅት ወንድነትህን እየተፈታተኑ በአደባባዩ ዕራቁታቸውን ሲዞሩ አታመንዝር። ጭንቀት ጣሪያ ላይ እስከሚደርስ እየተሰቃየህ በሐሰት አትመስክር።
እርጉሞች የግብጽ ዋስ ካተላው ይጋቱ አትግደል አንተ በቅንነት ይሄድክ ምናሚን ታተስትቸገር ሌላው ብልጣ ብልጥ ሀብት ሲያጋብስ አይተ ለምን ያልክ እንደሆነ የባልንጀራህን ቤት አትመኝ ሌላም ነገራ ነገር ይከብሃል እንግዲህ ኃጢአትና ንስሐ ማለት ይሄ ነው የሰው ልጅ ደግሞ ይሄንን መሸከም ከብዶታል አዳሜ ሸማውን እያጣፋ በየቤተ ክርስቲያኑ ሲዞር እውነት እንዳይመስል ለማስመሰል ብቻ ነው እንጂ በየጓዳው የሚሰራውን ጉድ የእያንዳንዱን ልብ ያውቀዋል አንተ እንደምታውቀኝ ጓደኛዬ ቢያውቀኝ ጀንበሯ ሳትጠልቅ በቁሜ ባነቀ ወይም በማለት ባለቅኔው የተቀኘው እኮ ለዋዛ አይደለም አንድ ኃጢአተኛ ይሞትና ሲወል ሲጣል የንስሐ አባቱን ያገኝና ምነው አባቴ እዚህ ምን ይሰራሉ ብሎ ይጠይቃቸዋል እርሳቸውም እየተገላመጡ በሹክሹክታ አንተ የኔ ገርመሃል ጳጳሱም እኮ እዚህ ናቸው እዛ የምንሰብከውና እንሰራ የነበረው የተለያየ መሆኑን ልብና ኩላሊትን የሚፈትነው አምላክ ተመልክቶ ደሞዛችንን ከፍሎናል ብለው መለሱለት አሉና በሰፊው ተነፈሱ እኔም ለምን እንዳልኩት በውል ሳልገነዘብ አሁን እኔ በሞቅታ መንፈስ ከባልንጀራዬ ሚስት ጋር ብባልግ ኃጢአትና ንስሐዬ ምን ይመስሎታል ስል ጠየቅኳቸው የሰውየው በሳል ንግግር አስደንቆኛል አሁንም በድጋሚ ሳትክ አሉ ሽማግሌው በመጽሐፉ ጭናቸውን እየጻፉ እንደ ዘካርያስና ኤልሳቤጥ ያለ ነቀፋ የሚሄድ ሰው በአሁኑ ሰዓት አይገኝም ምድሪቱ ሁለንተናዋ በኃጢአት አድፏል አንተ ብባልግ ነው ያልከው ተምኔታዊ ሽፋን ያለው አነጋገር ነው አንዱን ተራ ባላገር አታል እንጂ እኔን ማሞኘት አትችልም ተምሬያለሁ ቀንጥሎኝ ነው እንጂ ደረጃዬ ከፍ ያለ ነበር እናም አንተ የጓደኛህን ሚስት እንደተኛሃት 100% አውቃለሁ አነጋገሪ ይገልጥሃል እውቀት ኃይል ነው አንድ በለኝ እንግዲህ ኃጢአት ተሰረየችልኝ የሚለኝ ባገኝ ኖሮ ከሁለት ያጣ ጎመን ባልሆንኩኝ ነበር ስለ ኃጢአት የንስሐ አባትን ጠይቀው ታዲያ እሱም ካንተ በብዙ ጥፍ ኃጢአተኛ እንደሆነ ግን አትዘንጋ የእያንዳንዳችን ኃጢአት ቢተነተን ስንክሳር ይሞላል ኃጢአት ስሉስ ውስጠቶች አሉት የገቢር የነቢብና የሃሊዮ ናቸው እውቀት መንግሥተ ሰማያት የሚያስገባ ቢሆን ኖሮ እኔን መሰሉ ቀለም ገቤ የክብር ስፍራውን በያዘ ነበር ግን አይደለም የተመረጡ ጥቂቶች ብሎ ዘግቶታል ሐዋርያውም እውቀት ያስታብያል ይለዋል የገቢር ኃጢአት የሚባለው እንደ መስረቅ መግደል አንተ እንዳደረግከው ማመንዘር ሲሉኝ አላስችላለኝና ፈገግኩኝ አዎን ልትስቅ ይገባሃል እኔ እናንተ አሁን ካልሳቅን በኋላ የሚጠበቅብን የእሳት ባህር ነው የገቢር ኃጢአት ከልጅነታችን ጀምረን እየተለማመድነው አድገናል የነቢብ የሚባሉት መሳደብ ማማት መራገም በሁሉን ከአሊው አምላክ በላይ የማይገባ የስንፍና ቃል መናገርን ያመላክታል ይህንን ያልተላለፈ የአዳም ልጅ ይኖር ይሆን የሃሊዮ ደግሞ በሐሳብ የምናውጠነጥራቸውን ኩላሊት ያጤሰውን ልብ የጠነሰሰውን ያመላክታል ክፉ ሐሳብ ማሰብ
መመኘት ለሊት መኝታ ላይ ሸር ሲጎነጉኑ ማደር የመሳሰሉት ሁሉ ከዚህ ክፍል ይመደባሉ። ማንም ሰው ካንዱ ቢያመልጥ ባንደኛው መያዙ አይቀሬ ነው። እንግዲህ የኃጢአትን ደዌ ማን ይፈውሳል ብትለኝ አልመልስልህም፣ የማውቀው የለምና። ወደ አንተ ጥያቄ ስመለስ የባልንጀራህን ሚስት መተኛትህን አምነሃል። ተሰርዮልሻልን ለማግኘት ይሄ አንደኛው ደረጃ ነው። ግን ለአንተ ብቻ የሚደረግ የኃጢአት ስርየት ምን ረብ አለው? በውቅያኖስ ላይ ውሃ እንደ መርጨት ይመስለኛል። የምትኖርበት ኅብረተሰብ እስካልተሰርየለትና የተስተካከለ ፈርስ ካልያዘ ድረስ ያንተው መንጻት ታጥቦ ጭቃ መሆን ነው። ሕሊና ቢሱ፣ ዘረኛው፣ ቅሌታሙ፣ የኔ ቢጤው ሰካሮችና ወፈፊዎች፣ ስግብግቦችና ነብሰ ገዳዮች፣ ምቀኞችና የደም ሰዎች፣ ሆዳደሮችና ሸፍጠኞች፣ ወሬኞችና ውሸታሞች፣ ከሃዲዎችና ቦቅቧቆች፣ ጨካኞችና ግፈኞች፣ ፈሳሞችና ሽንታሞች፣ ባንዳዎችና እበላባዮች፣ ግብዞችና ትምክተኞች በተጨናነቁበት ኅብረተሰብ መሃል እየኖርክ የኃጢአት ስርየት ፈጽሞ አይታየኝም። በመሲሁ ደም ያነጻኸውን ልብህን ሆን ብለው እየተጠቁ ስለሚያሳድፉብህ በመጨረሻ ከኃጢአት የከፋ ሰባት እጥፍ ኃጢአት ወጥቶ ታርፈዋለ። ወይም እንደ ባህታውያን ዓለም በቃ አይም ብለ ወደ አንዱ በረሃ ወይም ዱር ብትገባና የባይተዋርነት ኑሮ ለመግፋት ብትፈልግ የመጀመሪያው የአዳም ልጆች ደመኛ ጠላት ሰይጣን አሳዶ በረሃብ ወይም በመከራ ያንገላታህና ስትደክምለት አንገትህን አንቆ ሆድህን ረግጦ ስደብና ሙት ይልሃል እንደ ኢዮብ። ታዲያ ያን ሰዓት የሚሠራውን አያውቅምና ይቅር በለው ትልለታለህ ወይስ አምላክን ትሰድባለህ? ዘመናችን እንደዚህ ፈታኝ ነው። ኅብረተሰቡ ተበላሽቷል። በሚሊዮን በሚቆጠሩ መንገዶች ያለማቋረጥ የሚወርድብንን የሰይጣንን የከፋት ነፋስ ለመቋቋም የዛኑ ያህል እውነተኛና ጉልበት ያለው የወንጌል ሰይፍና የሞራል ትምህርት ያስፈልጋል። የኃጢአት ሐራራ የያዘው ሕዝብ ሰንበትንና ዕለታት ቅዱሳንን ጠብቆ ቤተ ክርስቲያን በመሳም መንግሥተ ሰማያትን ወርሳለሁ ማለት በራስ ላይ እንደ መቀለድ ነው። ሁላችንም ተያይዘን ወደ ሲኦል ባንወርዳት ምን አለ በለኝ? ማን ጠፍቶ ማን ሊድን? አብረን እንደ ተጨመላለቅን አብረን መቅለጥ አለብን አሉና ሌላ ሲጋራ ለኮሱ። ንግግራቸውም ከመጠን ያለፈ ደነቀኝ። ወጋቸውም ልባዊ ነው። ላባቸውንም በመሐረብ ሲጠርጉ ይሄ ሁሉ ዕውቀት ያሉት አይመስለኝም ነበር። የሆነ ሆኖና ሕዝቡ እንዲሁ ይቀራል ወይስ ተስፋ አለው አልኳቸው። ጨዋታቸው ጥሞኝ ብዙ ሰዎች እንዳንተ ብለውኛል ሲሉ ቀዝቀዝ ብሎ ጀመሩ። ፈረንሳይ አገር ድረስ ሄጃለሁ። የአይሁድንም አገር አይቻለሁ። ማንበብ ስለምወድም ብዙ ነገሮችን በቀላሉ ከመጽሐፍ ላይ ላገኝ ችያለሁ። አሁን በርጄ ነው እንጂ
بافلانتي ماانم ماكي نين باي كافي تايقو ممنبر بسر ابو تالاي اني الكوتنجي ليلا سويالو ايهون ممنبر باچرو تاكاينك اينبر كوبلي تشالي مسلنجال كتتراتر كنيم الناسرالكا اورا مانيو چيناچو انداهونو نالاي باركي فوزو سايهون لإغزيابيهيرم سم مكبر كف يالك ناتنبرين من يارير قال هلوم نغر تارتونو كرر يهبرة سبو تسفا عالاركو بابا كولا يتاينيم يمنتو مسارت باشاو عالاي سلا تسرى تفقم قمو كفون ياور قال زنت عالم جورو اچلاي سيدلكي نورو كبرو نادبي بمان كاتفنتا عالم كورونال ناگر اچن هلو يوشتنو اكزيرو دقمو اند وشت يمس ايفو ناگر الا امبلونال لازينو كمدر اچلاي سايفن نارهاب عالك امبلو يمياس جنكن عجب عجب لن سنتون شنجن اچو سيروتو سيروتو موته قدم اچو اندالو ياغر اچن زياري بايات ورغم بارو بايات دبابايو يوطاتو چريسا يتطال خلا اچنن ما سابدونال يكر تادر قلنجن بزو سوتين انجاي مسلنجم كم تايوتنا كم تسموت كفو نغريتنا سات عبدالله چو ويميلو عملاكاوي قال تفلس بوبنال انياسي هون عانديت افتنال تاتا كيوچا چنميهو بهاتيات ايه تتبتبا چونو انياس تارو دغمو يباسبا چو تونالا چو ويول شميلو قال باينو هاچو من نبب جمروان يا كنغديو مرواروات يا موت اندماغغمنو بالنا ميست مسراركنا من نطاطق ملياچن هونوان يا لمتمامن باهرياچن نو صادق اند برق يميتايب زمن لا يدرسنال كغزاهتو يولداو قالو يا باتون ميست يا غبا روق ساتيد ازيو دوبتي لياله انت غن يا غوادنياهن ميستن يدفركو ياوم بسكار منفس اسونم تنازهوال يا وندمون ميست اسرغزو يطفالبل منو قطو كغزا لجوغا بفتوات يميقاتلم الله تاريخون هلو بزرزر اللي اسكزار عمت مالا وقدو عند قزي براس الهي درس بني اللنگر فلاسفاو اتاكرو تملكتون استيايتا اتشوب يمين اگرون ينگر كبادنت عملا كتال تاريا ميسترون اند تطبقو اتنگر بيه بنگرو اتنگر بلو نگر ويتبالو انداي درس ادرا گن لامن اندم نگره لوكم آن دي كافي نتك قسلا درگين لدب قال چلم باتم ارتاوين نتو سدو سوست لجو چالوين هولتو باهر مادو سيونو آن دنياو گواني نو لگزيو كاتكي تامتات بفيت آن ديت يتان ناشت يلج تم ارتو علم كتاتل كاي جو ودد سيمتان بر اني ميزاني داسي نبركوين عندامت اهل اند تمارچم كتنشي يولجي لمنا تارقزم ميستراتشون قبرو لما سورر سيتاقلو بمكاكلو موتج ناقرون شفافنن آقرو اوسدن قبرنات ايهنن يمسلقود براسي بيت درسوال ناور مسرات اند كبر تقوتروال ازي قبوه ماتلاتشو تنانش لجوش نايتشو بونا بيتون اتطابو چلو لاي چلو لاليتون بك افتامون دغلالي سيارك اقسو يميادروت كفو زمنو
በላውን ጫማዬን አፋጥንልኝና ለሂድ በማለት ሁሉንም ዘርግፎ ነገሩኝ። አነጋገራቸው ከጠበቅኩት በላይ አረካኝ። ህግ ተላላፊው እኔ ብቻ ለመሆኔንም ስላበሰሩኝ የበላይን ሻጢያቴም ማስጨነቁን ተወኝ። ስለ ሽምብሩትም ላማከራቸው ስለፈለግኩኝ ባለቤት እንዳለኝ ያውቁም እንዴ ስል ብሎ ሳስጠየቅኳቸው፣ አሳምር ያውቃለሁ፣ በየጠጅ ቤቱ የባጤ ቆጡን ትዘላብዳላችሁ። እንደምታየኝ አንድ ስፍራ ስለማልቀመጥ ጠለቅ ብዬ ባላውቅም መጨረሻችሁ የሚያምር አይመስለኝም። ተሳስቼ እንደሆነ አፌን በዳቦ አሉኝ። ወደ በሩ እየተመለከቱ የአሁኑ ንግግራቸው መጣጣይ የበላው ያህል ልቤን ቢያቅርኝም ቻልኩትና፣ ሴት ልጅ እንዳትበልጠኝ ምን ላደርግ አልኳቸው፣ የምናገረውን እንኳን ሳላስተውል። አሃ እንዲያ ነው አሉኝ የሽርደዳ እየሳቁና ራሳቸውን በአግርሞት እየናጡ። አዝማሚያ ገብቶኛል። ሚስትን ትወዳታለህ ማለት ነው። ብትጠላት ኖሮ ልትበልጣት ባልፈለክ ነበር። ሚስቶቻቸውን በጣም የሚወዱ ባሎች ናቸው ለመብለጥ የሚሹት። ብትፈልግ ተቀበለው፣ አለበለዚያ የራስ ጉዳይ። እሷ መልከኛ ነች፣ ውበት ያቀበጣት አፎንቻው ድህሩ እንደ ምን ልብለጣት ብሎ ባለቅኔው አስቀምጦታል። ያንተ ቢጤ መሆኑ ነው። ከሁለት ማንኛችሁ ጥፋተኞች እንደሆናችሁ የማውቀው ነገር የለም። አንተም ብጠይቅ መውቀሻና መክሰሻ መንገድህን እያመቻቸ ጥፋቷን እያጎላ ማቅረብ ስለማይቀር አላደርገውም። በመካከላችሁ እርቀ ሰላም ወርዶ በፍቅር ብትኖሩ ፍቃዴ ነበር። ዳሩ ግን ብርሌ ከነቃ እንደማይሆን ዕቃ፣ መበለጥም በትዳር ማህል ከተከሰተ አለቀላችሁ። እንደ ሰፌር ስንዴ ሊያበጥራችሁ ከበስተፊታችሁ ካለው ፈተና ማምለጣችሁን እጠራጠራለሁ። አንተ ወዳጅ መያዝክን አምነሃል። እሷ በአንጻሩ ይዛ እንደሆነስ ልትበልጣት ስትሯሯጥ ገና ድሮ በልጣ እንደሆነስ የተንጠለጠልክባት ሔዋን እንዳለች የተንሳፈፈችበት አዳም ቢኖራትስ አንተ የአህያ ውሃ ጠጪ እንደሆንክ እሷስ የእቡይ ሞረድ ሆና ከተገኘችስ እያሉ ሲናገሩ፣ ማለቴ እኮ እንዳትሳሳቱ እንዋደዳለን፣ ለኑሯችን ትምህርት ስጡን ነው ጥያቄ ስላቋረጥኳቸው ምላሴ እየተንተባተበ አዝማሚያቸው ስላስፈራኝ ነው እንደዚህ ያልኩት። እሳቸው ግን ለእኔ ማለባበስ ደንታ አልነበራቸውም። ተሸነፍክ አሉኝ ሌላ ሲጋራ እየለኮሱ። እኔም እያጨስኩና ጫማውን እየሰፋው ነው። በአንድ ጊዜ አወቅኩብህ። ከምጠላው ነገር ደግሞ ጨዋታዬን የሚያቋርጥብኝ ሰው አልወድም። ቁስል ሲነካ አላስችልሃለና ለፈለፍክ። እንኳንስ ያንተ ያልተባ አንደበት ይቅርና ብዙ ጅራፋ ምላሶችን ያቸነፍኩ ሰው በመሆኔ ቁብ የለኝም። ከመጀመሪያው የጠየከኝ እራስ ስለሆንክ አፌ ሞልቼ ለመናገር መብት አለኝ። ልጄ ስለሆንክና ደስ ስላልከኝ ነው የምገጽስ እንጂ አፌን መከርከም አያቅተኝም። የወደፊቱ ኑሮ የሚወሰነው በዛሬው አቋምህና ተግባር ላይ ነው እንጂ ባጉል ቅዠት አይደለም። ብዙ ሰዎች ቢሰሩ በርካታ ጋን የወይን ጠጅ ሊያገኙ ሲችሉ እጃቸውን አጣጥፈው ተቀምጠው የገሊላን ተአምር ሲጠባበቁ ያስቁኛል፣ ያሳዝኑኛልም። ስለ ሚስትህ ያለኝን አቋም ከላይ በጥቅሉ አስቀምጬልሃለሁ፣ ጆሮ ካለ ማለት ነው። አልሞት ባይ ተጋዳይ ደረጃ ላይ ከመድረስ በፊት ካልነቃህም አንዱ ጊዜ የሰጠው ላባ ቀረሽ ያደርግሃል።
በሌላይቱ ላይ እንደዘሙትክም ሌላውም ባንተ ላይ ይዘሙታል ወደርንም ጠላንም ጻሃይ እስከምታልፍ ድረስ ያምላክ ሚስጥራዊ ፍርድ ላይ ስተጓጎልም አመነው ማላመነው ይፈርዳል በትፈልግ በዚያ አነጋገሬ ተቀይመ በመንገድ ጠቅጥቀኝ ልፍ ይሄንን መጽሐፍ ተመልከተው መጽሐፉን ግልጥ አድርገው አሳዩኝ ጫማቸውን በደንብ አብጅቼ እግራቸው ጋኑሪያለው በጨዋታቸው ስለተመሰጡ ጉዳይ ያላሉትም ሌሎች የሚታደሱ ጫማዎች ቢኖሩ አሁን ለመስራት አልፈልኩኝም ትምባው ያጤስኩኝ አዳምጣቸዋለሁ መጽሐፉን ሲሉ ቀጠሉ የጻፈው ታዋቂ ደራሲ ሳይሆን የደረሰበትን ነገር ለዓለም ለማሳወቅ የፈለገ ያንተና የኔ ቢጤ ነው እዚህ ጋር ታዲያ ምን እንዳለ ታውቃለህ አሉና ገጾቹን ገልጠው በፈረንሳይኛ ማንበብ ጀመሩ ቋንቋውን አውቀ ባነበብከው ምንኛ ደስ ባለኝ ግን ስለማታውቀው ጠቅላላ ሐሳቡን ላካፍል ሚስት ከወንድ ጎን ለጎን የምትራመድ መሆኗን ረስተ ከፊት ካስቀደምካት ለጊዜው ደስ ቢላትም አንተንም ጨምራ የምታጠፋ መሆኗን አትዘንጋ የተገጣጠሙ ባልና ሚስት ልባቸው አንድ ነው ቢባልም ያንተ በለጥ ማለት እንዳለበት አትዘንጋ አገሩን የሚያቀናው ወንዱ ሲሆን ሴቶቹም ከኋላ ይመጣሉ በጣም የሚቀርብህን ወዳጅ በጣም ፍራው ሚስትህን እንጂ በሚስት ላይ ማንንም አትመን በፈጠራት በክርስቶስ እጅ በእውነት ካኖርካት ግን አትፍራ እመነው እሱ በጣም የሚወደው መታመንን ነው ያመኑትን አይጥልም የሰው ጻድቅ አይገኝም ብዙ ትዳሮች የሚነፍስባቸውና ባጭሩ የሚቀጩት በወንድየው አለማስተዋል ነው መልካም ባል መልካም ሚስት ያበጃል የሚለው ምሳሌ የታመነ ነው እና ሰማኸው አይደል ምንም እንከን ያወጣለትም ደራሲው በደሙ ነው የጻፈው የወደዳት ሚስቱ ስለከዳችው በአስር ቀን ውስጥ ይህንን ሁሉ ጻፈና እራሱን አጠፋ መታተሙን እንኳን አላወቀም ምክሬም እንደሱ ነው ግንብ ከመገንባት በፊት ኬሳራህን አስቀድመ ወቅ ቤት ዝጉብኝ ሆኖ እንዳይቀር በትዳር ጣጣ እንደኔ የማታ ማታ ራትን አተ እርጥባን ጠያቂ ሆነ እንዳትቀር ወይም ሚስት ልጓምጣሽ ሆና እንዳትሸናብህና ወንጀል እንዳትሰራ ከፈለግ ካሁኑ ወቅበት አጭርነት ያስጠቃ ይሆናል ወኔ ካለ ግን የናቁህን ታዋርዳቸዋለ እንደ ቅድሙ ያለ ነገር ግን ይቅርብ ያቺን መሰል ሴት አጋድመ ወደ ሌላይቱ አትግባ አንዳንድ ግብዞች ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ይላሉ የተሳሳተ አባባል ነው ጽድቅም ኩነኔም አለ ወደርንም ጠላንም ሁሉን ነገር በቁጥጥር ስር ነው ለኑሮህ ወሳኙ አንተው ነ ሚስት አይኗ ልብስ ላይ ካረፈ ግዝ አላት ጽዳትህንና ቅልጥፍናን ስትሻ አኩራት ገንዘብ ስትሻም ከየትም ብለንቺ ይበላት ፍላጎቷን እየመረመር ካቅርብላት አልጋ ላይ ደግሞ ደከም አትበል ከፈጣሪ ቂጠጫሪ የዛኔ እንደ ባል ሳይሆን እንደ ጌቷ ትቆጥራለች የብዙዎች ትዳር የሚንኮታኮተው በዚሁ ነቁጥ ላይ በሚፈጠር ቸልታ ነው እያሉ ፈላስፋው የቻሉትን ያህል መከሩኝ በጡረታ ብል እንደሚኖሩና ልጆቻቸውም ተቆራጭ እንደሚልኩላቸው በየቦታው እየተዟዟሩ እንደሚኖሩ አጫወቱኝ የሰፋሁላቸውንም ጫማ ተጫምተው ገንዘብ ልክፈል ቢሉኝ እሺ የምላልሆንኩኝም እጄን ጨብተው ሲለዩኝም ሕይወትክን በመጥፎ መንገድ መምራት ከጀመርክ
ፍጻሜ ያለ ጥርጥር አምርም ቀናውንና ብሩሁን ፍኖት የተከተለ ግን የማታ ማታ ደናው ስፍራ መውደቁን ሁላችንም በጋህድ እየተመለከትነው ነው። በል እንግዲህ ደናሁን ጋሽዬ በማለት ነው የተሰናበቱኝ። ከአስር አለቃ ጋርም ጥቂት አውግተው ወደ ጠጅ ሰፈር የሚወስደውን መንገድ ይዞ ተጓዙ። እኔም ትንባውን እያጤስኩኝ ወደ አስር አለቃ ኪዮስክ ገባው። የአስር አለቃ ደንበኛቸውን አስተካክለው ሂሳቡን ከተቀበሉ በኋላ እጃቸውን በፎጣ አብሰው ወንበሩ ላይ ተቀመጡና ሲጋራ ለኮሱ። የመረበሽና የመሸበር መንፈስ ረብሿቸዋል። እኔም አረፋልኩኝና ስለ ፈላስፋ አዋቂነት ማውራት ጀመርኩኝ። የአስር አለቃ ሰውየው በመለዮ ለባሹ ውስጥ በሲቪል ሰራተኝነት ያከናወኑት የነበረውን ዘረዘሩልኝ። የገዛ ጓደኞቻቸው በቅናት መንፈስ መድኃኒት አቅምሰው ወፈፌ እንዳደረጓቸው ገለጹልኝ። በንግግራቸው ማለም ግን ስለ እኔ ምንም አልነገረህም እንዴ ሲሉ እንደ ዋዛ ጠየቁኝ። ጥያቄያቸው መስቀለኛ እንደነበረ ግን ወዲያውኑ ገባኝ። ስለዚህ የወዴም በወዴ ይዤ ከብዙ ዓመታት አንስታችሁ እንደምትተዋወቁና የመሳሰለውን ነገር ያጫውተውኛል አልኩና ስለ ሴት አማጋጭነታቸው የነገሩኝን አቧቸው። ቅድም ስለ ተናገረው ሳላስረዳህም አሉኝ፣ ፊታቸው ቅሬታ እየተነበበበት። ምንድን ነው ቅድም የተናገሩት? አውቄ ድፍን ያለ መልስና ጥያቄ ሰጠው። ዘንግተው ይሆናል እንጂ ባለጋራህን አየሁት ብሏል። ስለ እሱ አልተነፈሰልህም? አረ የለም፣ አልነገሩኝ። የሚያስር አለቃ ምንድን ነው ነገሩ ስል ንቃ ብዬ ጠየኳቸው። እባክህን የእሱ ቃል አይታመንም እንጂ ከባድ ጥቆማ አምጥቷል። ከምኔው መሽቶ ዝርዝሩን በሰማሁት ባይነኝ ሲሉ ጀመሩ በሰፊው ተንፍሰው። መቼም ለአንተ የምነግርህ እንደ ልጄ ስለማይ ነው እንጂ ለማንም የሚተነፍሱት ጉዳይ አይደለም። አሁን ፈላስፋው ስላስታወሰኝ ሳይሆን ብዙ ጊዜ ልነግርልና ካፌ መልሰዋለሁ። አንተም ነገሩ እስከሚከወን ድረስ በሆድ ሸሽገው። የዚህ የማያወላዳ ዘመን ሰው አይታመንም። ታሪኩ ረጅም ነው። ከምን ተነስቼ ምን ላይ እንደማርፍም እንጃለኝ። ከዚህ ቀደም እንደነገርኩ የተወለድኩት ዋድላ ደላንታ ነው። ከሕግ ሚስቴ ጋር በእርሻ ሙያ ስኖር የበኩር ልጄን ጨፍቄን በወለደችልኝ በዓመቱ የሽፍታ መንጋ ወደ መንደራችን መጥቶ ያምሰን ጀመር። ከአቡነ ዮሴፍ ተራራ ከላስታ ተነስቶ አገሩን እያካለለ እስከ የጁና አምባሰል ይዘልቃል። ከሩቅ የመጣ ሽፍታ ምሕረት የለሽ ስለሆነ ከብቱን እየነዳ ሲሸሽ የቻልነውን ያህል አስመልሰን ወደ መንደራችን ስንጓዝ ለካንስ አውራ አውራዎቹ ከኋላ ቀርተው ኖሮ መንገድ ላይ ግጥምጥም አልን። ከመካከላቸው አንዱ ፈንጠር አለና ልጅሽን ይዘሽ ሂጂ ብሎ ሚስቴን ቢያዛት ሞቼ ይገኛለሁ አለችው። እኔም ከብቶቼን ወስዶ እሷን እንዲተውልኝ ብማጸነው ጥሎ አስገረፈኝ። በዚህ ብቻ አላበቃም። ጀንበሪቱ ለመጥለቅ ተቃርባ ስለነበረ ከናጀቡ ወደ መንደራችን መጣና ቤቴን አስከፍቶ ገባ። እኔን በከብት ጀርባ ጭነው አመጡኝና ወለሉ ላይ ዘረጉኝ። የገዛ ወይፈኔን አርደው መጠን ከመንደሪቷ ተዋቶ ይጎራረሱ ጀመር። እኔ ተኝቼ አነባለሁ። ምሽቱ እየገፋ ሲመጣ አውራ ሽፍታ ከመሶሶ ጋር እንድታሰር ትእዛዝ ሰጠና ወደ ውጭ ወጣ። ጀሌዎቹ ጠርቀው አሰሩኝና ይዘብቱብኝ ጀመር። ሽፍታውም የገዛ ሚስቴን እያዳፋ መደቡ ሊያጋድማትና አውልቂ እያለ በኮርባጅ ለበለባት ፈጽሞ እምቢ ብላ ጨፍቄንም ሞጭጫ ስታስቸግረው ያለ አባቱ በኮርባጅ አይኑን ሲለው ልጄ እርር ብሎ አለቀሰ። እኔም አላስችል ብሎኝ መሳደብና መፎከር ጀመርኩኝ። ዳሩ ግን የትም አላደረሰኝም።
ለራሱ አሳጠረችው ነገሩ በጣም ገረፈኝ መጣጣም ብዙታል ሚስቴንም ልብሷ አስከሚነትብ ገርፏት ስትዳከምለት አይኔ ያየ የንግል ተገናኛት ላስተውሰው ማልፈልግም ሳስተውሰው እንደ እብደት ያደርገኛል በነጋታው ጎረቤት ደረሰልኝና ዘመድ አዝማዱ አስተመመን ጨፍቄም በኮርባጆ ግርፊያ ግራይኑ ጠፋ እኔም በዛ ቁጭት ወደ ደሴ መጣሁና ወታደርነት ተቀጠርኩኝ ጥቃት መጥፎ ነው የማንም እንባጫም እንደ ተጫወተብኝ ለኩላ ሳይው ታጠቅኩኝ በያሳቸው ስፍራ እያደፈጡ ሰላማዊውን ህዝብ የሚገድሉትንና ያለፉበትን ንብረት የሚዘርፉትን በአሰሳ መነጥራቸው ጀመር የቻልኩትን ያህልም ደሜን ተወጣው የሽፍታ ምንጣሮ ሲባል በግንባር ቀደምነት ተሰለፍ ጀመር ሽፍትነት ሀገር አጥፊ ስለሆነ ጨርሶ እንዲጠፋመኛለሁ ከሁሉ የሚያበሽቅ ግድያው ሳይሆን ነውሩ ነው ታዲያ ነውር የፈጸመብኝን ደመኛዬን ከአስር ዓመት በኋላ ወሬመኑ ላይ ተገናኘንና እንተጋተግ ጀመር ሶስት ሰዓት ያህል ተታኮስንና ከበባ አድርገን እጅ ስጡ አላቸው ብዙዎቹ አሻፈረኝ ብለው ስለተዋጉ ፈጀናቸው ጥቂቶቹ የደከሙና የቆሰሉ እጃቸውን ሰጡ ከምርኮኞቹ መካከልም ደመኛዬ አይመስል ሆኖ አንገቱን እያቅለሰለሰና የተጎዳ እግሩን እየጎተተ እኔ እኮ ንጹህ ነኝ ከንግድ መመለሴ ነበር እያለ የእኛን ሰዎች ሲሸነግላቸው ተመለከትኩት የወጋ ቢረሳ የተወጋ ይረሳ ነውና በቶሎ ለየሁት ፉከራ ጀመርኩኝ ሰዎቹን እንደ ተሰበሰቡም ታሪኩን ሳስረዳ አገር ጉድ አለ ራሱም አመነ የአስር አለቃን እልቅና የሚያገኘሁት በዛለት ጀብዱዬ ነው ሽፍታ መግደል እኮ ቀልድ አይምሰል እጅግ ወንድ ይላል የተማረኩት ተንታ ወይኒ ቤት እንዳረፉ በታሰሩ በሀያ ቀናቸው ባልታወቀ ምክንያት ሦስቱ ሞተው ሲገኙ ስድስቱ ደግሞ ማምለጣቸው ተወራ ከአምላጮቹ መካከልም ባለጋራ ይገኝበታል የዛን ያረርኩትን እስከ ወዲያኛው አረሳውም ከዛሬ ነገ ግፍ ሰራበት ቦታ ተሰቅሎ አየዋለሁ ብዬ ስጠብቅ ይሄ በመፈጸሙ መርዝ ጠጣ አሰኘኝ እንዲያውም ከሰራዊቱ ለመሰናበትም ዳርቶኝ ነበር ከዚያ ወዲህ እንደገና ጀሌዎቹን አሰባስቦ መሸፈቱን ሰምተን ለመከታተል ከጅሎን ነበር ዳሩ ግን የአባያ ልጅ ውዳቂ የአራይ ልጅ አጥባቂ እንዲሉ ሰውየው መርዝ ስለነበረ የሚሞከር አልሆነም ከጥቂት ዓመታት በፊት በምህረት ገብቷል የሚባል ወሬ ሰምቼ ነበር ወደ አገሩ ላስታ ሄዶ እንደሆነ በማለት እንደ ማጠያየቅም ብዬ ነበር ግን ፍንጩ አልተገኘም ተንታ ላይ እንደ ታሰረ ከተመለከቱት መካከልም ይሄው ፈላስፋው አንደኛው ነበር መቼም ሰውየው ዘዋሪ ስለሆነ ከአሁን ቀደምም እንዳየው አስታውቆኝ ባለመመቸቱ ዘግይቼ የተባለው ስፍራ ብደርስ አላገኘሁትም አሁን እንደሰማውም አየሁት ያለው እዚሁ ቅርብ ሚሌ ነው ነገሩ አጠራጥሮኛል ያም ሆነ በቶሎ ሂጅ አጣራለሁ እሾህን በእሾህ እንዲሉ ለደንሳይ ባለቤት ለጠና ስለዚህ ነገር አማክሬው ነበር እሱም እኮ አገር ያንቀጠቀጠ ሽፍታ ነበር ዳሩ ግን እንደማይተዋወቁ ጠቅሶልኛል ነገሩ እውን ሆኖ ሽፍታው ከተገኘ መንግስት ቢፈልግ ይስቀለኝ እንጂ ራሴ ነኝ የምበቀለው የምወዳት ሚስቴ የሞተችው እኮ አንድም በሱ መርዝ ነው እሱ ከለከፋት ጀምሮ ውቃቢ ርቋት ደንሳይንና ስመኝን በአመት ልዩነት ወልዳልኝ በአቅም ማነስ ሞተች ከእሷ በኋላ ባገባም ፍሬ አላገኘሁም
ስለሆነም ያን ሽፍታ መበቀል ይኖርብኛል ብቻ እውነት ሆኖ ይገኝ በእናት ሀገርና በሚስት ዋዛ የለም አንተም ነገሩን በሆዳ ኑረው ወንድ ልጅ ብድሩን ካልመለሰ ወንድ አይደለም